እንኳን ወደ English Amharic 101 በሰላም መጣችሁ። ናትናኤል ነኝ። አሁን የምናየው በጣም ቀላል የሆኑ ሀረጎችን ነው። የመጀመሪያው be careful ተጠንቀቅ ወይም ተጠንቀቂ ወይም ደግሞ ተጠንቀቁ። be careful driving be careful driving ስትነዳ ወይም ደግሞ ስትነጂ ተጠንቀቂ ወይም ደግሞ ስትነዱ ተጠንቀቁ። be careful driving. Can you translate this for me? ይሄንን ልትተረጉምልኝ ትችላለህ ወይም ደግሞ ይሄንን ልትተረጉምልኝ ትችያለሽ ወይም ደግሞ ይሄንን ነገር ልትተረጉሙልኝ ትችላላችሁ። Can you translate this for me? Don't worry አትጨነቅ ወይም ደግሞ አትጨነቁ ወይም ደግሞ አትጨነቂ። Don't worry. Everyone knows it. ሁሉም ሰው ያውቀዋል። ስለዛ ነገር ሁሉም ሰው ያውቀዋል። Everyone knows it. Everything is ready. ሁሉም ነገር ዝግጁ ነው። He is very famous. እሱ በጣም ታዋቂ ነው። He is very famous. እሱ በጣም ታዋቂ ነው። How's work going? ስራ እንዴት ነው? How's work going? I ate already. በልቻለሁ. I ate already. I can't hear you. ልሰማ አልችልም ወይም ደግሞ ልሰማሽ አልችልም ወይም ደግሞ ልሰማችሁ አልችልም። I can't hear you. I don't know how to use it. እንዴት ልጠቀመው እንደምችል አላቅም። I don't know how to use it. I don't like him. እኔ እሱን አልወደውም። I don't like him. I don't understand. አልገባኝም ወይም ደግሞ አይገባኝም። I don't understand. አልገባኝም ወይም ደግሞ አይገባኝም። ይኸው ነበር። ስለተከታተላችሁኝ አመሰግናለሁ።